ውክልናቸው ለመላው ኢትዮጵያ የሆኑ የህዝብ ተወካዮች ምክር ቤት አባላት በዜጎች ሰላምና ደህንነት መረጋገጥ ላይ ተገቢ ሚናቸው የጎላ እንዲሆን ይጠበቃል። አባላቱ ለህሊና ለህገ መንግስቱና ለህዝብ ብቻ ተገዥ በመሆን የወከሉት ህዝብ ደህንነት አደጋ ሲጋረጥበት ያለ ልዩነት ድምጻቸውን የማሰማት በአስፈጻሚው አካል የተጠናና ተመጣጣኝ እርምጃ መወሰዱንም የማረጋገጥ ኃላፊነትን ይዟል። የህዝብ ተወካዮች ምክር ቤት ከሰፈርተኛ መውጣት መቻል አለበት። ከአካባቢነት ከብሔርተኛ መውጣት አለበት። ይሄ ማለት ምንድን ነው? ለምሳሌ አንድ የህዝብ ተወካዮች ምክር ቤት አምቦ ተወክሎ ከመጣ ወይም ደግሞ አዲስ አበባ ተወክሎ ከመጣ ወይም ለአዲስ አበባ ብቻ አይደለም ወይም ደግሞ ለአምቦ ብቻ ነው ተጠሪነቱ ለሁሉም የኢትዮጵያ ህዝብ ነው ውክልናው ማለት ነው። ስለዚህ አዲስ አበባ ላይ ችግር ሲኖር ወለጋ ያለ ተወካይ መጮህ አለበት። አዲስ አበባ ላይ ያለው ተወካይ ደቡብ ክልል ላይ ችግር ሲኖር መጮህ መቻል አለበት። በሀገሪቱ እየተከሰቱ ያሉ ችግሮች ላይ በማተኮር ምክክሮች በህዝብ እንደራሶች ይደረጋሉ። ሆኖም የተደጋገሙ የሰላም መደፍረስ ችግሮች ተወግደው ሀገራዊ ትኩረት የጋራ እድገት ላይ እንዲሆን በምክክሮቹ የሚነሱ ሀሳቦች በተግባር መተካታቸውን የመከታተል ቀሪ ስራዎች አሁንም ይጠበቃሉ። ይህ ሀገር ትራንስፎርም ማድረግ አለባት። ትናንት የነበሩ ችግሮችን በሚያርም መልኩ የምክር ቤት አሁን ያለው ምክር ቤት እንዲሰራ እንፈልጋለን። በዚህ ልክም በጋራ እየተሰራ ነው ያለው። በዚህ ሁኔታ ያው የአገር አቀፍ በሀገሪቱ እየተከሰቱ ያሉ አንዳንድ የጸጥታ የደህንነት ችግሮች የሚቀረፉበትን መንገድ ምክር ቤቱም እየተወያየ ነው ያለው። የሚመለከታቸው አካላትም ጠርቶ ይወያያል። ከዛ ውጭም በተለያዩ መድረኮችም ውይይቶች እናደርጋለን። ለዘላቂ ሀገራዊ ሰላም እውን መሆን ሰብአዊነትን ያስቀደመ የጋራ ጥቅምን ያከበረ የህግ የበላይነት የተረጋገጠበት በሀገር ጥቅምና ሉዓላዊነት ላይ ድርድር የማያውቅ ስርዓትን ማስተግበር ላይ እንዲሰራ የማድረግ ኃላፊነትም ከምክር ቤቱ የሚጠበቅ ነው ተብሏል። እኔ ላይ ለራሴ ላይ የማይመኘው አንተ ላይ ማድረግ የለብኝም እንደዛ ነው። ሙቻሊቲ ዘበስት ሁለተኛ፣ ሶስተኛው ደግሞ ሩል ኦፍ ዘ ሎው ዘመስት ሩል ኦፍ ዘ ሎው ማለት ምንድን ነው? ከህግ በላይ ሁሉም ህግና ከህግ በታች ነው። አራተኛው ላይ ደግሞ ፕራዮሪቲ ፎር ናሽናል ኢንተረስት፣ እኛ አገራችን ስትኖር ነው እኛ አብረን የምኖር አብረን ልጆቻችን እናስተምረው ራሳችንም ህይወታችን የምንመራው። ኢትዮጵያ ሉዓላዊነት ሀገር ናት። ያ ማለት የአገር ፍቅር የእኛ ህዝብ ከሶሪያ መማር አለበት። እዚህ በየቦታው አዲስ አበባ ውስጥ ስትሄዱ የሶሪያ አባት ለልጁ እንዴት ለምን ለልጁ ምግብ፣ ያ አገር ስላለን ነው። አገራችን ለኛ ክብራችን ናት። የማህበራዊ ሚዲያውን አማራጭ በመጠቀም በሚሰራጩ የተዛቡ መረጃዎች መነሻነት የሚከሰቱ የሰላም መደፍረሶችን አስቀድሞ ለመከላከል በማህበረሰባዊ ግንዛቤ እድገት ላይ የመስራት የምክር ቤት አባላት ሚናም ሌላኛው ነው። አገርን ጥያቄ ውስጥ ያስገባው የሶሻል ሚዲያ ላይ ነው። ህዝባችን ተባብረን ህዝባችን ሞቢላይዝ አድርገን ከዛ ኢንተርቬንሽን ምንድን ነው ኢትዮጵያ ሶሻል ካፒታል ምን አላት? አይዲያ ኤክስቼንጅ ነው ሁሉ ነገር። አይዲያ ኤክስቼንጅ ማለት የሚያውቀው ለማያውቀው አዌርነስ መፍጠር፣ እኛ ደግሞ እንደ ህግ አውጪ ያን ነገር የቱጋን ፕሮብለም የምለው ላይ ህዝባችን ማስተማር፣ ህዝባችን ማንቀሳቀስ። የህዝብን ደህንነት አደጋ ላይ የሚጥሉት የተደጋገሙ ችግሮች እንዲወገዱ መስራት የሚገባው የህዝብ ተወካዮች ምክር ቤት በሳይንሳዊ መንገድ የችግሩን ምክንያት የተረዳ መፍትሄን ማስተግበር ላይ እንዲሰራም ተጠይቋል። ወለጋ ያለ ችግር፣ ሸዋ ላይ ያለ ችግር፣ አዲስ አበባ ላይ ያለ ችግር ሳይንሳዊ የሆነው መፍትሄ ለመስጠት ይሄን ሳይንቲፊክ የሆነው ምርምር ሊያደርግ የሚችል ባለሙያዎቹ ምክሮች ያስፈልጋል። ስለዚህ ምክር ቤቱ ከምንም በላይ ለሳይንስ ለምርምር ቦታ ሰጥቶ ለነዚህ በተለይ የሚፈጠሩ ችግር በተጠና መንገድ በሳይንሳዊ መንገድ ዘላቂ መፍትሄ መስጠት አለበት።